يلت كناتشو ماشينو كتاساس راسوس تسكت راسرو لتكوناتن سلكو كواتشولن غراتشو يكو كواتشوسم كابريكورني سينيال كابريكورنوش راجالو براسمت تمامانيا لاتشو تنكوك تاتاري سراتنيانا مدرس ياسو بدل مساكات تسفاسي كورتو لايتاتشي ميروناتشو درك مون النكسو غار بارلك نيونت كاسك ازيونت كابريكورنوش يالك انت سميتي اتاكاتشوال فكر لايسن متا تامانينا لتدار يميونو بيهونم جن فكرن باتاكالاي تابكنا مرر ادرغو سلميزوت دستاوني كنسوتال كابريكورنوش كادمياتشو بلاي امرو يزونو ودزتشال ميمتوت كابريكورن لجوش يسراتنينت نفسن تالابزوال بتالاي ادمياتشو يجمرا بمتا قطر تغو يهونو نيميمتوت لمسرات يميشولو تنترات يادرغالو كالهونم أماراج فلغالو يتولدوت يتراراون جاب لمن قاتنو شنفتن مكابلي كبداتشوال سكيتني فلغوتال ياغنيو تالم የካፕሪኮርን ልጆች አንድ ነገር በአደባባይ ከመሞከራቸው በፊት ብቻቸውን ደጋግመው ይሞክሩታል ችግር ሲገጥማቸው ሰውን ከመጠየቃቸው በፊት አማራጮችን ለብቻቸው ያያሉ ለመሸጋገሪያነት ካልሆነ በቀር ቀጣይነት በሌለው ነገር ላይ ይዳክሩ ለምሳሌ ደጋግመው ትምህርት ቤት መቀየር አይፈልጉም ዝብርቅርቅ ያለና እቅድ አልባ መስመርን አይከተሉም አይወዱም እያደጉ ሲመጡ የበለጠ ስርዓት ይያዙና ጨዋታ ወቅ ይሆኑ ይመጣሉ ካፕሪኮርኖች كبيت وجهه نو تفطرون مملكتونه بቻቸውን ወክ ማድረግ የበለጠ እንዲያስቡ ያደርጋቸዋል ስፖርታዊ ክንውኖችን ማድረግ ያስደስታቸዋል ከቤተሰብ ጋር ብዙ ጊዜን ማሳለፍ አለባቸው እነሱም እንዲፈልጉታል ወላጆች የሥራ ቦታቸውን ሳይቀር በታስጎበኛቸው አሪፍ ነው ምክንያቱም ምርጥ የቢዝነስ ሰው ይወጣቸዋል ጥሩ ተደራዳሪም ናቸው ካፕሪኮርኖች ከስሜት ሎጂክን ወይም አመክንዮን ያስቀድማሉ የሚገርሙ ልጆች ነው ያሏቸው አግዟቸው ብዙ የሚያለፉ ልጆች አይደሉም ፈጠራና ህልማቸውን እንዲያሳድጉ ይረዳቸዋል ይላቸዋል ኢትዮ ትሩዝ እስኪ አሁን ደግሞ የካፕሪኮርንን ሴት ልጅ እንመልከት ማለትም ከታህሳስ 13 እስከ ጥር 12 የተወለዱ ሴቶች ባሪ ስለዚህ ሴት ወላጆች ከቆይታ በኋላ የሚያስተውሉት ነገር ቢኖር ይቺ ልጅ ልጅ ሳትሆን አዋቂ እንደሆነች ነው እነዚህ ልጆች እንደ ትልቅ ልጆች ነው አክት የሚያደርጉት ስራቸው ሆነ አወራራቸው እንደነሱ ነው ማድረግ የምትፈልጋቸው ነገሮች እንዳለ የምታደርገው እሷ በመትፈልገው መንገድ ብቻ ነው ችግር ውስጥ ከገባችም እንደ ፍየሉ አንገቷን ወደ መሬት አቀርቅራ ኃይል ተሰበስባለች ኃይል ተላብሳም ትነሳለች በነገራችን ላይ የካፕሪኮርኖች የእንስሳው ክል ፍየል ነው ለዛም ነው ሁሌም ስትታይ ደስተኛና ነጻ ተመስላለች ግን ብዙ የመከፋት ታሪኮች ያሳለፈችበት ጊዜያቶች ብዙ ናቸው የተከፋች ካፕሪኮርን ትልቅ የወላጆች ገዛን ተሻለች ካፕሪኮርኖች ወላጆቻቸውን ያለ ምክንያት የሚጋፉ ሁሉ አማራሽ ልጆች አይደሉም አጠገቡ ያሉትን ቁሶች ማደራጀት ተወዳለች የካፕሪኮርን ሴት ጠዋት ላይ ሁሌም ስትነሳ በቀጣይነት ሁሌም የምታደርጋቸው ስራዎች ትፈልጋለች ማንንም ወደሱ የሚስብ ሞገስ አላት ከተላላቆቿ ጋር የምታደርጋቸው ንግግሮች ነጥብ ያስገኝላታል ጓደኞቿ አቋሚ ናቸው ቶሎ አትለውጥም ስትጫወትም በራሷ ሰርክል ዙሪያ ነው የተለያዩ የአበባም ሆነ የአትክልት አካባቢ ላይ መሆን ያስደስታታል እንዲህ አይነት ቦታዎች ላይ ስትሆን ከምትማረው ትምህርት ጀምሮ እስከ አኗኗሯ ሚስጥራት ጭምር የምታስብበት ጊዜ ነው የራሷ የጊዜ አጠቃቀምና አሰራራላት ለሚያስፈልጓት እያንዳንዱ ጥቃቅን ነገሮች ስለምትጨነቅ ሌሎች በትንሽ ጊዜያቶች የሚጨርሱትን እሷ ረጅም ጊዜ ሊፈጅባት ይችላል መስራት ያለባትን ጠንቅቃ የምታውቅ ድንቅ ልጅ ነች የመልካም ግንኙነት ተከታይና አድናቂም ነች ማንኛውንም ግንኙነት ለመመስረት ጊዜ ትፈልጋለች አንዴ ከወሰነች ግን በቃ ወሰነች ነው ምንም ያህል ከቤተሰቧ ጋር ያላት ቁርኝት ትልቅ ቢሆን እያደገች ስትመጣ ነገሮችን በራሷ መንገድ ለመስራት ትጥራለች ሴቷም ሆነች ወንዱ ካፕሪኮርን የአካላቸው መክሳት መወፈር ማጠርና መርዘም ወይም አካላዊ ለውጦች ያሳስባቸዋል እስኪ በዚህ ወደ ካፕሪኮርን ወንድ ልጅ እንለፍ የካፕሪኮርን ወንድ የካፕሪኮርን ወንድ ጥሩና መጥፎ ጎኑን ሳይመዝን ምንም ነገር አያደርግም ቢያደርግም መጥፎ መሆኑን ተረድቶ ነው ቤት ውስጥ ማንንም የውጭ ሰው የማይነካቸው ክልከላዎች እንዲኖር ይፈልጋሉ ለምሳሌ ክፍላቸው ውስጥ ማንንም እንዲገባ አይፈልጉም እቃቸውን ማንንም እንዲነካባቸው ላይፈልጉ ይችላሉ ለእያንዳንዱ አርምጃቸው ተጠንቅቀው ነው መጥፎ ሁኔታ ውስጥ ሲገቡ ግን ባላንሳቸውን ይስታሉ እዚህ ጋር የወላጆች እንዲጋፍ ይሻሉ ጎበዝ እንደሆኑ ነገሯቸው ስለ ትምህርትም ይሁን ስለ ቸገራቸው ነገሮች ቀስ ብላችሁ ጠይቋቸው የሚኖሩበት ክፍል በተቻለ መጠን ንጽህናው እንዲጠበቅ ይፈልጋል ክፍል ባይኖራቸው እንኳን እቃ የሚያስቀምጥበትን ቦታ ማንንም እንዲነካበት አይፈልግም የካፕሪኮርን ልጅ እርዳታ ፈልጎ ከመጣ ችግሩ ትልቅ መሆኑን ተገንዘቡ ምክንያቱም ካፕሪኮርን
ከአቅሙ በላይ የሆነ ነገር ካልገጠመው በስተቀር ሌሎችን ለርዳታ አይጠይቅም። ካፕሪኮርን ልጆች ስጉ ናቸው። ከሌሎች እንደሚሻሉ አክት የሚያደርጉ ከሆነ ወይም የሚያስመስሉ ከሆነ ኮንፊደንሳቸውን አጥተዋል ወይም የሚያስጨንቃቸው ነገር አለ ማለት ነው። የተለያዩ የእግር ኳስም ሆነ ቅርጫት ኳስ ውስጥ ገብተው እንዲጫወቱ አበረታታቸው። የሙዚቃ መሳሪያ እንደ ድራምና ቤዝ ላይ ጎበዞች ናቸው። የመሪነት ችሎታቸው ማይታማም። ማበላሸትም ሆነ ስተት መስራት አይፈልጉም የካፕሪኮርን ልጆች። ስተት መስራትም ሆነ ሰርቶ ማበላሸት ምንም እንዳልሆነ ግን ለተማሩ ይገባል። ለፐብሊክ ኢሜጅ ወይም ሰው ምን ይለኛል ብለው ይጨነቃሉ። ዶክመንታሪና ታሪካዊ ፊልሞችን ማየትም ሆነ መስማት ይወዳሉ። ፐዝል ጌሞችን መጫወት ይወዳሉ። ውድ የኢትዮ ቱሪስት ቤተሰቦች ስለ ካፕሪኮርኖች ዛሬ እዚህ ላይ ገታ እናድርግና በቀጣይ ደግሞ ገና ያልተነካውን ሚስጥር በደንብ እናወራለን። ከእናንተ የሚጠበቀው ቻናላችን ሰብስክራይብ ማድረግ ቤተሰሞን ብቻ ነው። ይህ ቪዲዮ ከተቀማችሁ ላይክ ማድረግም አትርሱ። ቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት እንዲል ኢትዮ ቱሪስት ይመኛል።